ዳዊት ጎሳዬ ባላለው ያ ተወልጄ ያደኩት በዚህ ክርስቶስ ቤተክርስቲያን ሚሽን ግቢ ውስጥ ነው። ትምህርቱን የተማርኩት እዚህ ግቢ ውስጥ ነው። አሁንም በመስራት ላይ ይገኛል። እዚህ አባቴ ጎሳዬ ባልቻ ይባላል። መስማትና መናገር የቻለ ነው። እናቴም እንዲሁ ባፈና በየነ ትባላለች። በዚህ ግቢ ሳም ተምራ እዚህ ግቢ ያደገች እናቴ ነች። ከኔ ጋር ሶስት ወንድማማቾች አለን። ሶስታችንም እንሰማለን። የመጨረሻ ልጅ እኔ ነኝ። የአፍ መፍቻ ቋንቋ የራሱ ምልክት ቋንቋ ነው ማለት የመጨረሻ ልጅ እኔ ነኝ። የአፍ መፍቻ ቋንቋ የራሱ ምልክት ቋንቋ ነው ማለት እችላለሁ። ለምን ወንድሞቼ አብረውኝ ስላልኖሩ ከኔ ጋር ከማንም ጋር የምነጋገረው የለም። ከእናቴ ጋር ነው በምልክት ቋንቋ ማውራ። ገበያም ስትሄድ ለሷን በማስተርጎም ነው የጀመርኩት። ህፃን እያለ ዋጋውን በመንገር ማለት ነው። ያው የመጨረሻ ልጅ ስለሆንኩኝ እኔ ጫናው በሙሉ ያለው እኔ ጋር ነው። ያው ከማስተርጎም ጀምሮ በቃ አንተ ሂድ በማለት እኔ እየሄድኩኝ ነበር ማስተርጎመው። እነሱ ብዙም ያ ሌላ ድርጅት ስላደጉ እነሱ አብረን ብዙ አልኖርንም። ከወንድሞቼ ጋር ከእናትና ከአባቴ ጋር የቀረሁት እኔ ብቻ ነበርኩ። ቋንቋን በደንብ እንድችል ያደረገኝ አንደኛ እሱ ምክንያት ይመስለኛል። ትምህርት የተማርኩት እዚህ ግቢ ውስጥ ነው። መካኒሳ መስማት ሳናቸው ትምህርት ቤት እናቴም እዛው ግቢ ውስጥ ነበር የምትሰራው። ያ ከቤት ወደዚህ በምንመጣበት ጊዜ እሷ ስራ ስትገባ ወደ ትምህርት ቤት ነው የምንገባ። ከኤሌመንት ቤት የተማርኩት ሁሉም እዚህ ግቢ ውስጥ ነው። መስማት ከተሳናቸው ጋር በመጥፋሪ ብዙ አልታወቁም። ወላጅ ማምጣት ብዬ አላውቅም። ምናልባት የወላጆች ቀን ካልሆነ በስተቀር ከዛ ውጭ ወላጅ አምጣት ብዬ አላውቅም። ሁለተኛ ትምህርት ቤት ውስጥ ማስተርጎም የጀመርኩት አዳዲስ አስተማሪዎች በሚመጡበት ጊዜ የምልክት ቋንቋን አይችልም። እነሱ በሚያስተምሩበት ጊዜ እኔ ምልክት አስተረጉም ነበረ እና ከመስማት ሳናቸው ጓደኞቼ ጥሩ እንትን አገኘሁበት። ቋንቋ ስታደርግ ደስ ይላል ምናምን በሚሉም ጊዜ በቃ ወደፊት አስተጋሚ የሚሆን ፍላጎት ያደረብኝ የዛን ጊዜ ጀምሮ ነው። ያለፉትን ልጅነቴን ሳስታውስ ተመኘሁኝ ብችል ስትይ በልጅነት ጓደኞቼም የሚሉኝ ነገሮች አሉ። ቃሉ መናገር ባልፈልግም እንደዚህ ልጅ በሚለው በጣም አለቅስ ነበር። ለምን ከእንደዚህ አይነት ቤተሰብ ተፈጠሩ እስከ ማለት ደረጃ ማለት ነው። ያ ግንዛቤ እየመጣ በመጣልኝ ጊዜ በጣም ደስተኛ ነኝ። አሁን አንድ ለምንድን ነው ከነሱ ጋር ነው ያደግኩት። ምን ያልኩት አንድ ተጨማሪ ቋንቋ አውቄያለሁ። ሁለተኛ ነገር ደግሞ እነሱን በመርዳት ያው ፍርድ ቤት፣ ፖሊስ ጣቢያ በመሄድ ያለምንም ክፍያ ማለት ነው ትርጉም አገልግሎት ሲሰጣቸው እነሱ የሚሰማቸው ስሜት ዛኔ በጣም ደስ ስለሚለኝ ያ ደስተኛ ነኝ ከነሱ በመፈጠሬ። ጫና ያለው ይመስለኝ ለኔ አሁን ቤት ብዙ ጊዜ ማታ ያው ከልጆች ጋር ተጫውቼ ማታ ነው ቤት የምገባው። ለሰዓት እዚህ ግቢ ውስጥ ማለት ነው ኳስ እንጫወታለን እንላለን። ልክ ቤት በምንገባ ጊዜ ዜና ሁለት ሰዓት በሚጀምር ጊዜ ምንድን ነው የሚለው ብሎ ሲጠይቁኝ ለኔ ለነሱ በመተርጎሜ በጣም ደስ ነው የሚለኝ። አንደኛ ኢንፎርሜሽን ለነሱ በመስጠት ደስተኛ ነኝ። ምንም አይነት ስሜት አይሰማኝም፣ ግን በማስተርጎሜ ለነሱ በጣም ነው ደስ የሚለኝ። ሲጠይቁኝ ደስ ብሎኝ ነው። ተናድጄም ብዬ አላውቅም በዛ ምክንያት ማለት ነው። ቡና በሚጠራሩበት ጊዜ ነው ብቸኛ ልጇን ይዛ የምትሄድ እናቴ የኔ እናት ብቻ ነች። ለምን እዛ የሚወራው ነገር ለሷ ለማስተላለፍ ማለት ነው። ሌሎቹ ብቻቸው ነው የሚወጡት ጎረቤታሞች። እና የትም ቤት ስትሄድ እናቴ ከኔ ውጪ አትሄድም። እኔ አልሄድም እንኳን ብዬ እንትን ካልኩኝ አትሄድም እሷ። ለምን የእናቴ ጆሮ ነኝ እኔ። እዛ የሚባለውን ነገር በሙሉ ለእሷ ማስተርጎም ስላለብኝ ምናልባት የሆነ ደስ የማይል ስሜት እንትን ካለኝ አልሄድም ካልኩኝ እናቴም አትሄድም። ለማስተርጎም እንደሚሄድ አያውቁም። ልክ እነሱ በሚያወሩበት ጊዜ እኔ ለእሷ እንደምነግራት እነሱ አያውቁም። እና ለእሷ በምነግራት ጊዜ አስተያየት ስትሰጣቸው እንዴ የማለት የመደናገር ነገር አለ። እና ብዙ ጊዜ እኔ እዛ ሄጄ የግል ጨዋታ የምንጫወት ነው የሚመስላቸው። ለማስተርጎም እንትን ይዛኝ የምትመጣ አይመስላቸውም ሰዎች ማለት ነው። እናቴ ብቸኛዋ መስፈቻና ስለሆነች እዛ አካባቢ ልዩ ነች እሷ እዛ ጋር። እነሱም ልዩ እንክብካቤ ነው የሚያደርጉላት ለእሷ ማለት ነው።
ምልክቱን እንዳይችልት ያን ራሳቸው ፈጥረው ይያሉ የሚሞክሩት ነገር አለ ለሳ ለማስረዳት ማለት ነው አባቴ ጋር አብረን ስለማን ነው ማለት ብዙ አብረን ኖረናል ግን አሁን እኔ ትዳር ካስኩ በኋላ ከእናቴ ጋር ነው አብረን ኖረው አባቴ ከወንድሜ ጋር ሌላ ቦታ ነው አብረው የሚኖሩት ያ በሳምንት አንድ ጊዜ እየሄድኩኝ ነው እዛ አባቴ ጋር የምጫወተው ረጅም ጊዜ ግን ከእናቴ ጋር ነው የማሳልፈው እናቴ ያ ባላሰብኩት ነገር ነው ወታበታው እንትን ያለች የጓደኛ እናት አርፈው አጋጣሚ የዛሬ አመት አካባቢ ቀብር ሄዳ አልተመለሰችም ወደ ቤት በዛ ሄዳ ጠፋች እስካሁን አላገኘኋትም እንደዚህ ቦታ አገኘናት ብለው እዚህ በስልክ የሚነግሩኝ አሉ በስልክ እንደተደወለልኝ ወደዛ በመሄድበት ጊዜ አላገኛትም አዲስ አበባ ክልል ውስጥ የቀረኝ ቦታ የለም ብዬ ነው ማስበው እኔ ከወንድሞቼ ጋር ሞኘ ሳይ ላንጉጅ ሌርኒንግ ኤንድ ሶሻል ሰርቪስ አሶሲሽን የሚባል ድርጅት የምልክት ቋንቋ አስተማሪ ነኝ። ወላጆችን የመስማት ሳናቸው ወላጆች የሆኑ ሰዎች ምልክት ቋንቋ በማስተማር ነው እየሰራ ያለሁት። ምልክት ቋንቋ ስልጠና ሲሰጣቸው መጀመሪያ ላይ እንደ በግድ እንዲማሩ ተደርጎ ነበር የሚጠሩት እዚህ ትምህርት ቤት ማለት ከልጃቸው ጋር ግዴታ መግባባት ስላለባቸው በትምህርት ቤቱ በኩል ደብዳቤ ተልኮላቸው ምልክት ቋንቋ ስልጠና እንዲወስዱ ከዛ በኋላ እዚህ መጥተው ያለውን ነገር ሲያዩ ነው ደስተኛ ሆኖ ትምህርቱን እየተማሩ እንደሚሉ ብዙ ጊዜ ራሴን ምሳሌ አድርጌ ነው የምናገረው ምልክት ቋንቋ ልክ እንትን ሲል እኔ የመስማት ሳናቸው ወላጆች እንዳሉኝ እነግራቸዋለሁ ምንም ማለት እንዳልሆነ ማለት ነው ልዩነቱ የድምጽ ብቻ እንደሆነ ምልክት ቋንቋን ከቻሉ ማንኛውንም ነገር መግባባት እንደሚችሉ ነግራቸዋለሁ ያ ነገር ለነሱ ጥንካሬ ይሆናቸዋል ብዬ አስባለሁ በማስተምርበትም ጊዜ ጥሩ ግንኙነት ኖረን ነው እንትን የምንለው ከወላጆች ጋር እኔ የመጣሁት የምልክት ቋንቋ ለመማር መናገርና መስማት የተሳነው ልጅ አለኝ እዚህ ትምህርት ቤት እና በወላጅነት እኔም የልጄን ፍላጎት በምልክት ቋንቋ የግድ ለመግባባትና ለመረዳት ስለፈለኩኝ ያው ለሱ እኔም ይህን ቋንቋ ማወቅ ስላለብኝ እሱ ጋር መግባባት ስላለብኝ ነው ለመማር። ዳዊት በጣም ጥሩና ልዩ ሰው ነው ብዬ ገምታለሁ እና በማስተማር ሂደቱም የሚያስተምረውም ደግሞ በጥሩ ትህትና ሰዎች ሊገባቸው በሚችል ሁኔታ ምልክት ቋንቋውን እየደጋገመ በማስተማር በደንብ እንድንረዳና እንዲገባን አድርጎ ያስተምረናል እና በዚህ በጣም አመሰግናለሁ ፈልጋለሁ በዚህ አጋጣሚ